ሰላም እንደምን ቆያችሁ? አዱኛ ባላለሁ። እንኳን ወደ GX ካምፕ በሰላም መጣችሁ። ለአይቲ አዲስ ከሆናችሁና ከተለያየ ፊልድ ወደ አይቲ መምጣት የምትፈልጉት ከሆነ GX ካምፕ ትክክለኛ ቦታ ነው። GX ካምፕ በመምጣት ምንም የአይቲ ባክግራውንድ ከሌላችሁ መጀመሪያ ቤዚክ ኮምፒውተር ስኪል የምላለ ይሄንን ኮርስ ከበር ታረጋላችሁ። ይሄ ኮርስ 100% ፍሪ ነው። ስለዚህ ምን ያክል ከበር እንዳደረጋችሁ ሁሉ ነገር እናንተን ትራክ ያደርጋል። ይሄንን ከጨረሳችሁ በኋላ ሰርቲፊኬት አለ። ያንን ሰርቲፊኬት መውሰድ ትችላላችሁ። ይሄ ኮርስ እንግዲህ በስኮርም በሚባል ስታንዳርድ ነው የተዘጋጀው። ኤቭሪቲንግ እናንተን ቫሊዩት ያደርጋል። ከቤዚክ ይጀምርና እንግዲህ ለቤዚክ ኮምፒውተር ስኪል እስከ አድቫንስድ ሌቭል ድረስ መሄድ ትችላላችሁ። ይሄን ኮርስ ከበር ካደረጋችሁ በኋላ ወደ ሁለተኛ ፌዝ መሄድ ከፈለጋችሁ እዚህ ጋር አለ SharePoint and Power Platform Complete Course ይምላል። ስለዚህ SharePoint and Power Platform Complete Training in Amharic ይሄ የተዘጋጀበት ዋና ምክንያት በተለያየ ቦታ ላይ ሆናችሁ የIT training መውሰድና ተምራችሁ የIT ካሪየራችሁን ወይ ፊልዳችሁን ወደ IT መቀየር የምትፈልጉት ከሆነ ይሄ ኮርስ ለእናንተ ተዘጋጅቷል። ይሄ ኮርስ ሰልፍ-ፔስድ ኮርስ ነው፣ በራሳችሁ የምትሄዱበት ነው። ግን ስቴፕ ባይ ስቴፕ ስለተዘጋጀ ምንም ኮንፊውዝ የሚያደርግ ነገር አይኖርም። ሁለተኛ ይሄ ኮርስ የተዘጋጀበት በGX Camp የለታ ትሬኒንግ በሚሰጠው ኮርስ ላይ መጀመሪያ ኢንሮል ካረጋችሁ በኋላ በሚቀጥለው ጊዜያቶች ላይቭ ክላስ እስከሚደርስ ድረስ ራሳችሁን የምታዘጋጁበት ነው። በእርግጥ ይሄን ኮርስ ብቻውን ተቀብሎ በራሳቸው አጥንቶ ስራ ያዙት ልጆች ብዙ ናቸው። ከኮሜንት ከዚህ ከሪቪው ማንበብ ትችላላችሁ። ብዙዎች ቴስቲሞኒያል ሰጥተዋል። ስለዚህ በጣም ሄልፕፉል ነው። ጊዜ ሰጣችሁ ግን ኮሚትድ ሆናችሁ ከጀመራችሁ ትልቁ ነገር ጊዜ መስጠት ነው። ስለዚህ ጊዜ ከሰጣችሁ ምንም የአይቲ ባክግራውንድ አያስፈልግም። ከዚህ ጀምራችሁ የአይቲ ፕሮፌሽን መሆን ትችላላችሁ። እንዴት ነው ይሄንን ኮርስ አክሰስ ማድረግ የምትችሉት? ይሄንን አድ ቱ ካርት ትላላችሁ። አድ ቱ ካርት ስትሉት እዚህ ጋር ካርት አለ ከኝ በኩል። ከዛ ቼክ አውት ብላችሁ ኢንፎርሜሽን ሞልታችሁ መጨረስ ነው። ኦኬ፣ ቼክ ካረጋችሁ በኋላ ሎጊን ኢንፎርሜሽን ያስፈልጋል። ስለዚህ ሎጊን ኢንፎርሜሽን ሳይን አፕ በማድረግ GX ካምፕ ሜምበር ከሆናችሁ በኋላ ይሄንን ኮርስ አክሰስ ማድረግ ትችላላችሁ። አንዴ ይሄን ኮርስ አክሰስ ካረጋችሁ በኋላ እዚህ ኮርስ ላይ ክሊክ ስታደርጉት ቀኝ በኩል ኮንቲኒው ዋች ይላል፣ ኦልሬዲ አክሰስ ስላላችሁ። ኦኬ፣ ይሄ ኮርስ በዋናነት ምን ምን ያካትታል? ስለዚህ ይሄ ኮርስ በእርግጥ $300 ወይም $299 አይደለም ወርዝ የሚያደርገው፣ ቢገመት ከ$1000 በላይ ወርዝ የሚያደርግ ኮርስ ነው። ግን ሁላችሁም ተምራችሁ በአይቲ ራሳችሁን አፕግሬድ እንድታደርጉ ታስቦ የተዘጋጀ ነው። ስለዚህ ይሄ ኮርስ በአጠቃላይ ከ65 ሰዓት በላይ የሚፈጅ ኮርስ ነው። ላይቭ ክላስ ብትማሩ ከ5 ወር እስከ 6 ወር የሚፈጅ ኮርስ ነው። ግን በራሳችሁ ፍጥነት እንደፈለጋችሁ ከፈለጋችሁ በአንድ ወር፣ በሁለት ወር፣ በሶስት ወር፣ በአምስት ወር ወይም በአንድ ዓመትም መጨረስ ትችላላችሁ። ባላችሁ ታይም ዲፔንድ ያደርጋል። በቀን ቢያንስ 3-4 ሰዓት ከሰጣችሁ ብዙ ከበር አድርጋችሁ መጨረስ ትችላላችሁ። እዚህ ካልኩሌም ላይ ብትገቡ እዚህ ጋር ቻፕተር 1 ቻፕተር ባይ ቻፕተር ተከፋፍሏል። ቻፕተር 2 ስትደርሱ የዴቨሎፐር አካውንት እዚህ ጋር ክሬት አድርጉና ከዚህ በኋላ ያለውን ስቴፕ በሙሉ ፕራክቲስ እያደረጋችሁ ትጨርሳላችሁ። ስለዚህ በዚህ ክፍል ላይ የተቀመጠው ኤክሰርሳይሶች የኤክሰርሳይስ ፋይል ስር ታገኛላችሁ። ሌላው ደግሞ እዚህ ጋር 13ኛ ቻፕተር ላይ ሪዙሜ እንደ ኢንተርቪው ፕሪፓሬሽን ውስጥ ለኢንተርቪውና ለሪዙሜ የሚያስፈልጉ ነገሮች በሙሉ እዚህ ውስጥ ስቴፕ ባይ ስቴፕ ተካተዋል። ኮንቲኒቲ ዋች ስትሉ እዚህ ጋር እንደዚህ አይነት ኢንቫይሮንመንት ታገኛላችሁ። ከዚህ ቶፕ ላይ ፕሪቪየስ ካለ ፕሪቪየስ ማየት ትችላላችሁ። ኔክስት ማየት ትችላላችሁ። ራሱ ኮርሱ አውቶማቲካሊ ከዚህ ከራይት ናቪጌሽን አውቶማቲካሊ የመጀመሪያውን ስጨርሱ ወደ ኔክስት ያልፋል። ስጨርሱ ቶታል ፕሮግሬስ በዚህ ላይ እዚህ ጋር ሜጀር ይደረጋል። ምን ያህል ከበር እንዳደረጋችሁ እዚህ ጋር ይታያል። ማየት ትችላላችሁ። ለሰው ሼር ማድረግ ትችላላችሁ። እዚህ ጋር ኮርሱ ከተመቻችሁ እዚህ ጋር ሬት ማድረግ ትችላላችሁ። ሬት እዚህ ጋር ፖይንት ከሰጣችሁ በኋላ የምትጽፉት ኮመንት እዚህ ጋር ጽፋችሁ ሳሚት ማድረግ ትችላላችሁ። ይህ ሌሎችን ሄልፕ ያደርጋል። እናንተ ያገኛችሁትን ኤክስፒሪየንስ ለሌሎች ሼር እንድታደርጉ ይጠቅማል። ስለዚህ ዳርክ ሞድ እዚህ ጋር ስታጠኑ ካልተመቻችሁ
እዚህ ጋር ላይት ሞድ መክፈት ይችላልላችሁ። ስለዚህ በላይት ሞድ ላይ ሁሉም ነገር ቪዚብል ይሆናል። ስለዚህ ለብዙ ተማሪዎች ሎንግ ታይም እዚህ ጋር ስለምትቆዩ ዳርክ ሞድ መርጠን ነው ያዘጋጀነው። ስለዚህ ለየትኛውም ጥያቄ 6155469005 ብላችሁ በመደወል ማግኘት ይችላልላችሁ። መልካም የጥናት ጊዜ፣ መልካም ቆይታ።